The Voice of America. ትግራይ ክልል ውስጥ ያለው አሰራር ህገ መንግስታዊ አይደለም ወይም ፍትሃዊነት የለም በሚል የተቃወሙ 60 የሚሆኑ የክልሉ ልዩ ኃይል አባላት ወደ አማራ ክልል ገብተዋል ሲል የአማራ ክልላዊ መንግስት አስታውቋል። የክልሉ የመንግስት ኮሙኒኬሽንስ ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ትናንት የሰጡትን መግለጫ የተከታተለችው አስቴር ምስጋናው ከባህር ዳር ዝርዝሩን ይዛለች። መግለጫውን የሰጡት የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ይህንን ነው ያብራሩት። እስከ ትላንትና ድረስ 60 የሚሆኑ የልዩ ኃይል አባላት የታጠቁ አካላት ወደ አማራ ክልል እየገቡ ነው ያሉት። እነዚህ ኃይሎች ከወልቃይትም ከራያ አካባቢ ያሉ አሉ፣ እዛ አማራ የሆኑም አሉ፣ አማራ ያልሆኑ በአብዛኛው ትግሬዎችም አሉ። የትግራይ ህዝብ እኮ ጸረ ዲሞክራሲው በጣም የመረረ ነው፣ መሸከም አቅጦታል። የትግራይ ህዝብ ጸረ ዲሞክራሲ አሁንም በዚህ አጋጣሚ መልስ መሰጠ። የትግራይ ህዝብ ይሄንን አምባገነናዊ ስርዓት ራሱ ታግሎ በዲሞክራሲያዊ መንገድ ማሸነፍ ነው ያለበት። ከትግራይ ክልል የመጡት የልዩ ኃይል አባላት በጥንቃቄ በልዩ ስፍራ እንዲቆዩ መደረጉን ነው አቶ ግዛቸው የተናገሩት። ጥቃቸውን አስወርደን እነዚህ ሰዎች አንድ ካምፕ አካባቢ አስቀምጠናል። በግልጽ እነዚህ ሰዎች ዝም ብለን ወደ ማህበረሰቡ ልንበትናቸው አንችልም፣ ምክንያቱም የቲፒኤልኤፍን መሰሪ አካሄድ ጠንቅቀን ስለምናውቅ እዚህ ውስጥ ሰርጎ የሚገባ ስላለ ሰርጎ የገባውንም ለመለየት የሚያስችል ስራ ሰርተን ወደ ሌላው ስቴት ምን ሄደው ማለት ነው። ይህንን ግምት ውስጥ ያስገባ ስራ እየሰራ ነው ያለ ነው። በእኛ በኩል ሰው ተፈናቅሎ እንዲመጣ አንፈልግም። ሰራዊትም ማንም ተፈናቅሎ እንዲመጣ አንፈልግም። የእኛ አማራዎች ጭምር የምንከራከርባቸው ጭምር እዚያው እየተጋፈጣችሁ ተቀመጡ ብለን ነው ያሉት። ስቃዩንም እንግሊዝንም ይችለው ነው ያሉት። የት ነው ምን ሄደው? መሬታችን ነው አገራችን ነው ብለው ነው ቁጭ ብለው ያሉት። ኢትዮጵያ አገራችን ናት። ወደ አማራ ክልል እንደገቡ ከተገለጹት የትግራይ ክልል ልዩ ኃይል አባላት ጋር አብሮ የመጣው የዚያው ክልል የፖሊስ አባልና የጠገዴ ተወላጅ ኮንስታብል ታደለ ሀጎስ ደረሰ ያለውን በደል እንዲህ ያብራራል። በቃ የደረሰ ያለው ችግር እንግዲህ እኛ ሄደን እንግዲህ የእንጀራ ጉዳይ ነው ዘንጀራ ምክንያት በዛ ስለምንኖረው መነሳችን የታወቀ ስለነበር ወስደውነ ተመድረን እየሰራን ቆይተናል። እስካሁን የስራ ቦታ ሄ የስራ ቦታ ስራ አዳሮ ነበር የሚሰራበት የነበሩ ቦታ ክምኛ ፖሊሶችነ ህጋዊ ሰልፍ ማውጣት አንችልም፣ መሰለፍ አንችልም። ፖሊስ ህዝባዊ ስለሆነ መሰለፍ አይችልም፣ እንግዲህ ሰልፍ ማውጣት አንችልም ብለን ጥያቄ ቀረ ነው። እናንተ እንግዲህ ሰልፍ አላችሁ እስከ አብይ ድረስ ብር ይልክላችኋል። በቃ ትልክላችሁ ብር ይክላታላችሁ ነው አቅም ስላላችሁ የፖሊስ አቅም ስላላችሁ ስለዚህ እናንተ መታሰር አለባቸው በማለት እንግዲህ መሳሪያም አውረዱ። የአስሪጋፍኝ ሲሆኑ በስንት ስቃይና ስንት መከራ እኔ ቦታን ድር ቦታን ገብቻለሁ ማለት ነው። የት ነው ያለኸው አሁን አንተ? አሁን ያለሁት ቀራጠ ከተማ ነው። ወደ አማራ ክልል መጠህ ማለት ነው? ወደ አማራ ክልል መጥቼ ቀራጠ ከተማ ነው ክልሶች ነው ያለው ወዚያ መጥቼ ኮንስታብል ታደለ አክሎ እንዳስረዳው የጠገዴ ተወላጅ የሆነና ሽሬ አድሃሮ የሚኖር የፖሊስ አባል ለምሳሌ የብልጽግና ደጋፊ ነህ ተብሎ በጥይት ተመቷል። እና ፓርቲ ደጋፊ ነህ፣ ከአብይም ብር እየተላከባችሁ ነው፣ ብር እየተቀበላችሁ ነው። ስለዚህ ደጋፊዎች ናችሁ፣ ምርጫ ቢያቅፍ እየሰራችሁ ነው ያለው። ኮራራው የሄደበት ደግሞ ታደለ ኮንስታብል የሄደበት ቦታ ታውቀዋለህ ብሎ ነው የመቱት። ከሽሬ ነው ብሎ ነው የተሰበረው በመሳሪያ። የት አካባቢ ተወላጅ ነው? ጠገዴ ዳራ። የስራ ቦታው የት ነው? የስራ ቦታ ሽሬ አዳሩ ነው የሚሰራው። በራሱ መሳሪያ ሊያስክ ተጣውሎ ነው ተኩሶብኝ ተዋርቆብኝ ነው ብል እከዲ መክል እንዳትል አንድ ስለሆናችሁ እንደዛ እንዳትል እያሉት ነው ያለ ሰውዬ። የወልቃይት የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ በበኩላቸው በወልቃይትና ጠገዴ አካባቢ ያሉ የትግራይ ልዩ ኃይል አባላት እየከዱ ያሉት ለጦርነት ተዘጋጁ በመባላቸው እንደሆነ ገልጸዋል። የራሳችንን ህዝብ አንዋጋም በማለት 50 የሚጠጉ አባላት ወደ አማራ ክልል መምጣታቸውንም ነው የገለጹት። በወልቃይት ጠገዴ አካባቢ ያሉ ልዩ ኃይል እየፈረሱ እየመጡ ነው። 50 በላይ ሰዎች እስካሁን ገብተዋል። ከማህበረሰቡ ከሲቪል ማህበረሰቡ በዘለለ የታጠቀውም ኃይልም ተቃውሞ እንዳለው እናውቃለን። ምክንያታቸው አሁን እንዳለው ነገር ጦርነት ነጋሪት በሚበሱበት ጊዜ ተቃውሟቸው እኛ ለማን ልወጋ ነው? ለራሳችን ህዝብ እኛ ለመውጋት አንሰለፍም የሚለው ሰው የተቃውሞ መግለጫ ነው። በወልቃይትና ጠገዴ ህዝብ ላይ ህወሀት እያደረሰ ያለውን ወከባ የፌዴራልና የአማራ ክልል መንግስት ችላ ብሎታል እየተባለ ለሚሰነዘረው ትችት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የሚከተለውን አስተያየት ሰንዝረዋል። የማንነትና የወሰን ጥያቄ የፌዴራል ጥያቄ ነው። ፌዴራል ነው መመለስ ያለብን። የማንነትና የወሰን ጥያቄ አለብን ብለን የምናነሳቸው ህዝቦች ጉዳት እየደረሰባቸው ነው የሚለው እውነት ነው። እንግልት፣ አፈና፣ እስራት እየደረሰባቸው ነው ያለበት። እኛ ዝም እንላለን ማለት አለ እየታገልን ነው ያለ ነው። ፌዴራል እንዴት ነው የሚመልሰው ብሎ የራሱን ኮሚሽን እስከ ማቋቋም ደርሷል። ሌላው ቀርቶ አጀንዳ አድርገነዋል። ከአሁን ቀደም እኛ ብቻ ነበር በዚህ አጀንዳ ላይ የምንቆረቆረ። አሁን ግን ሌሎችም ክልሎች ይህን አጀንዳ ያውቃሉ። ሌሎች ክልሎች ይህን አጀንዳ ይዘው
እነሱም ጭምር አጀንዳው መታየት አለበት በጥረጠው ዙሮ መታየት አለበት መፈታት አለበት ወደሚለው እየተሄደ ያለበት ሁኔታ ላይ ያለው ቲፒኤልኤፍ ያፈነገጠ ኃይል ስለሆነ ይሄንን ለይተን ትግል እናደርጋለን ግን ዲሞክራሲያዊ ትግል ግን ህገ መንግስታዊ ትግል ነው እናደርጋለን ከህገ መንግስቱ ውጪ ልንታገል አንችልም እኛ በእኛ በኩል ይሄንን መሰረት አድርገን አሻፈረ ይብልን እንደነሱ በትንኮሳ ወይም ስነ ልቦናዊ ጫራ ለማድረስ ምን እንቀሳቀሰው ምን አደረገው ድርጊት አይኖርም ይሄን አስረግጬ ነው መናገር የምፈልገው በእኛ በኩል ዲሞክራሲያዊ የሆነ መልስና መፍትሄ ብቻ ነው መፍትሄ የሚሆነው ለዚህ ሀገር ጦርነት ለማንም አይበጅ ወደ ግጭት በጉልበት ሄደን ይሄን ጥያቄ ለማስመለስ ልንገባ አንችልም እሱ ከጥቅሙ ጉዳቱን የሚያመዝ ነው ምክንያት የትግራይና የአማራ ህዝቦች ለዘመናት አብረው የኖሩ ለመለያየት የሚያስቸግሩ በደምም የተፋሰሩ አሁንም እየኖሩ ያሉ ለወደፊትም የሚኖሩ መሆናቸውን አንጠራጠርም ይሄ እውነት ነው መንግስት የሚታገሰው ይሄን ሀገር ወደ ሰላም ለማምጣት ነው ከዚህ በላይ እየከረረ የሚሄድ ከሆነ ከዚህ በላይ አደም አይገዛ ከሆነ የፌደራል መንግስት ህግና ስርዓት ማስከበር የሚያስችል ሙሉ አቅምና አውቶኖሚ ስልጣን አለው ይሄን ተጠቅሞ ህግ ማስከበር አለበት የፌደራል መንግስት የትግራይን ህዝብና ይሄንን አፈንጋጭን ቡድን በለየ መንገድ ቡድኑን ለማስታገስ የሚያስችል እርምጃ ለመውሰድ የሚያስችል ሙሉ አቅም ነው ያለው ስለዚህ ቲፒኤልኤፍ ደግሞ ከዚህ ጸረ ዲሞክራሲ ከሆነ አካሄድና አሰራር ራሱ ሊቆጠብ ይገባል የሚል መልእክት በዚህ አጋጣሚ በግልጽ መልእክት ለክልሉ መንግስት ማስተላለፍ ነው የምፈልገው የአማራ ክልል መንግስት የወሰንና የማንነት ጥያቄዎቹ ስርዓቱን ጠብቀው እንዲመለሱ ከፌደራል መንግስት ጋር በመሆን እየሰራ መሆኑን ነው አቶ ግዛቸው አጽንኦት ሰጥተው የተናገሩት።